ሰላም እንዴት ናችሁ? ዛሬ ማሳያችሁ እንዴት በሬቪት ላይ ፕሮጀክታችሁን ሴቭ እንደምታደርጉ ነው። በአራት መንገድ አሳያችኋለሁ። መጀመሪያ ጊዜ ፕሮጀክታችሁን ሴቭ የምታደርጉ ከሆነ ፋይል ውስጥ በመግባት ሴቭ አስትሉታላችሁ። እዚህ ጋር የተለያየ አማራጮችን ይሰጣችኋል። እኛ የሰራነው ፕሮጀክት ስለሆነ ፕሮጀክት እንለዋለን ማለት ነው። ከዛ ይሄን የመሰለ ገጽ ታገኛላችሁ። እዚህ ጋር ፋይል ኔሙን የምትፈልጉትን ፋይል ኔም ትጽፉበታላችሁ። ለምሳሌ እዚህ ጋር ሬዚደንስ ብለው ከዛ እዚህ ጋር ደግሞ የምታስቀምጡበትን ቦታ በኋላ መታችሁ ይሄንን ፋይል የምታገኙበት ቦታ ማለት ነው። ለምሳሌ ዶክመንትስ ብለው ከዛ ሴቭ እንለዋለን ማለት ነው። ሌላው ደግሞ ኪቦርዳችሁን በመጠቀም ኮንትሮል እና ኤስን በመጫን ሴቭ ማድረግ ትችላላችሁ ማለት ነው። ሌላ ኦፕሽን እዚህ ጋር ሬቪት አይከኗን ታያታላችሁ። በሱ መደዳ ስንሄድ የተለያዩ ምርጫዎችን ይሰጠናል። ከነሱ መሃል አንደኛው ሴቭ ነው። ሴቭ የሚለውን አይከን ስትነኩት ሴቭ አደረገልን ማለት ነው። ሌላው ደግሞ ሬቪት ራሱ እንዲያስታውሰን ከፈለግን ሪማይንደር ሴት ማድረግ እንችላለን። እሱ ለማድረግ ፋይል ውስጥ ትገባላችሁ። እዚህ ጋር ኦፕሽን የሚል አለ። እሱ ውስጥ ትገባላችሁ። ኦፕሽን ውስጥ በጀነራል ውስጥ ኖቲፊኬሽን የሚል ታገኛላችሁ። በዛ ውስጥ ሴቭ ሪማይንደር ኢንተርቫል ውስጥ በመግባት በመትፈልጉት ደቂቃ ሬቪት ራሱ እንዲያስታውሳችሁ ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ውስጥ ገብታችሁ ሴት ማድረግ ትችላላችሁ። ሬቪት ላይ ሴቭ አደራረግ ይሄንን ይመስላል። አሁን ከአራቱ አንዱ በመጠቀም ሬቪት ላይ የሰራችሁትን ፕሮጀክት ሴቭ ማድረግ ትችላላችሁ። ቪዲዮ ከተመቻችሁ ላይክ በማድረግ እንዲሁም የተለያዩ ተመሳሳይ አስተማሪ የሚሆኑ ቪዲዮዎችን ለማግኘት ሰብስክራይብ በማድረግ የሜክቴክቸር ቤተሰብ ይሁኑ። እስከሚቀጥለው ቪዲዮ ሰላም ቆዩ።